Minişka. Tamam misafir. Tafasama. Selam selam it selam. Zari YouTube channel tamam selam be selam. Azi guadinya le selam bol. Selam. Selam. ዛሬ እንደተለመደው የቲክቶክ ቪዲዮችን ሰብስበን ይዘን መጥተናል ሪአክሽን ሰራለንም አስቆን እንቀጥላለን መውጣት የለም ባለፈው ቪዲዮ ተመችቷችኋል አው ሪአክሽን ሰራለን ማለት ነው ቪዲዮን ከመጀመራችን ላይክ ሰብስክራይብ ማድረግ ቤተሰብ በመሆን ጋንጉን ይጥላቀሉ ያሳፍተናል አራውራ ምን ሽኑ አይ አውራ ጨርስላችሁ ልጅ ጨርሻለሁ ዛሬ ቪዲዮን እንጀምራለን ማለት ነው ኦ ማይ ጋድ ኦ ማይ ጋድ ዘጋ የታበረን የመጣው ቤቢ ላስረዳሽ እኔ መኪና የተበላሽት መኪና ሳሰራን ያደርኩት የትም አላደር ቤቢ አጥዋቻት ቤቢ ቤቢ እኔ ጌታ ላርኩን ና ከዚህ ቪዲዮ ምን ተረዳለህ ሰማህ ምን እንዳለች እኔ ኮን ማልሰማውቱ ለምን ኦማይ ጋድ ኦማይ ጋድ ወስ ቢካር ኮን እየቻለ ሶሪ ሶሪ በጣም ሶሪ እዚ ዲቪ ሽሪ ስቶክ ማለት በታለ ቺታላርኩም አረ ነጂ ታላርኩም ቁርጥ ግን ካለረውኛል አሁን ለዚህ ምን ሐሳብ ትሰጣለህ እነሱ ባበድመት ሐሳብ ነው እና ቃልን ወንዶች በይተባሉ እንዳለ ምርጦች ናቸው ቺታ ያርጉም መኪናቸው ሲበላሽ ብቻ ነው ጭም ያድሩት እየታወቀ ነው አይደል አዎ እነት ነው መኪናቸው ሲበላሽ አዎ ብቻ ነው እንጂ ያለ መኪናቸው ብቻ ያድሩ ወደ ቀጣው ቪዲዮ ስለዚህ ግን እነት ነው ያድሩ አዎ እኔ እንደማቀው ያድሩ ባክ ያድራሉ ቶቶዚ ሜይ ዳት ሚዚክ ቃሪያ ተፈስተዋል ዶን ሴኪ ታስወቀኛለ አይደለም የምሬ ነው እንዴ አይባል ያ ዋስጠኝ ይላሉ እንዴ አይሉ እንኳን እሱ አይደሉም እኛ ሰው ራሱ እኛ ሰዎች ለራሱ ቢጠማን ተነስተን ለራሱ አንጠጣም ለሊት ምክንያቱም እንቅልፍ ይበልጣል እንቅልፍ አዎ ግን አይጦች ለነሱ ማታ ነው ሰብስክራይብ አድርጉ ነው ሰማችሁ አይደለም አሽ ወደ አሪፍ ወደን ላል በጣም ነው በቃ እንቀጥል አስተካታ ቪዲዮስ እናያት ይሄን ነገር ተው ባክሽ መላጨተሽን አቁሚ ብያለሁ እኔ መዳበስ የምፈልገው ጸጉርሽን እንጂ መላጣሽን አይደለም እባክሽ እኔ ፍቅር እንደዛ እንዳታረጊ አጥተነው መላጣን አየር ሲነፍስበት ደስ ይላገርኩሽ ቆጥትዩ ቀለ መድማሴው እኮ ባድሊ ለጠገበ ቀል መስለሽ ሰክሬ ስገባ ያሟለጨኝ እጄን ወለም ታገጥሞታል ጸጉርሽን አጥቂው በቃ ማንንም ብለሽ ነው የምታስቢው ሳይፉ ፋንታውለሽ እንደ አንቺ መላጣ አጥቂው ኦ ማይ ጋድ ዊስ በጣም ኢስ ቢግ ሼፕ በጣም አንድ ፊቱን ቀጥታችሁን ሰይፉን ቢና ሰይፉን ቢሳደቡ አይሻልም እንዴ ላይክ ገና እንዴ እንደ ነገር አጋጥሞ አይቀም ለሊታ ማታም ሽተገብተ ምናምን ያጋጥማል ይማ ያለ ነው ክስተቱ እኮ ያለ ነው ግን ብላ ሚስትህ ለፊት ላይ መጣ አሉ መላጣ ደስልኝ ብትል ደስ ይላል ማለት መላጣም አይከብዳል ከብዳል በጣም በቃ ግን ለማንኛውም ወደንላችኋል አዎ ያምራል ያምራል ዛራናችሁ አንድራ ለቲካችሁ በጣም ጠንቀቅ ያለ እሺ ደሞ ቶማስን እኔ አሁን ቶማስ ከመጀመራችን በፊት ሰብስክራይብ አርጉ ተመችቷችኋል አትየኝ ሰብስክራይብ ነው ድቅድቅ ጨለማ ይታየኛል ይሄንን ድቅድቅ ጨለማ ማለት ነው እንኳን እናንተ እኔም ማላልፈው ይሰምራል ይዘምራል እኔ ገብቷል አሁን ያስቀል ከፍለፊት ድቅድቅ ጨለማ ይታየኛል አለ ገለ ኦ ማይ ጋድ ሲጨልምም አይታጨለማ እኮ ማለት አኑ ሲከፍት ነው ሲከፍት ግን አይታይም ጨለማ አኑ ሲከድም ሲከድም ገለበጥ ሽባባቴ ኦ ማይ ጋድ ኦ ማይ አይቲኛ ሲዝም ብለን እስቲ የኛ ተወዳጇ አይቲ ቪዲዮን ከመጀመራችን በፊት እንወድሻለን
ተዋናይ ነሽ። ደውዬ በጣም ቁጥሬን ዲስክሪፕሽን ውስጥ አድርጌሻለሁ። አለ አይደለ? ዲስክሪፕሽን ውስጥ አድርጌሻለሁ ቁጥሬን። ደውዬ እኔ አልደውልም በቃ። ለእኔ ትደውልልኝ ያልኩት ለሱ ደውዬለት በቃ። እውነት ጡቴን ግን ትልዛ ቂጤን በጥፍ በቃ ልሙትበት ማለት ታዲያ። እርሻ ሲሄድስ በአገልግል ምሳው ጋር አትቋጠርለት? እሱ ይቀልዳሉ። እንቅልፍ እኮ የለም። ሌሊቱ ሙሉ ሲወዛወዙ ማደር ማለት ምን ማለት ነው? ሲወዛወዝ ምን ማለት ነው? ወይ ሲወዛወዝ ምን ማለት ነው? እሱ ማለት እንግዲህ አቶ ሴፉኒያ ወይ ነው እንደሚ ሴፉሻ ተሰደብሽ እኮ ቅድም። በጣም ነው የሚገርመው ወንድሜ፣ የተሰደብሽ በጣም እኔ አልችልም ከዚህ በላይ። እኔ መሰለ መላጣ እንዲሰደባለው የመላጣዎች ማስተር እንዲህ በቀላሉ መላጣ ትባላለህ? ሴፉ በጣም ነው ግን እኔ መወደው ምናምን አለ አይደለ? ግን በጣም ቪዲዮ ላይ መላጣው ደግሞ የበዛ መጣ። አዎ ትንሽ አስቀንሰው እንጂ ወይ ትንሽ አስላጨው። ትንሽ አሁን መላጣ ትንሽ በስቷል። አስተያየት ነው ሴፉ። ይሄ ቪዲዮ ግን ማለት ነው ወደ 100 ወደ ሚሊየን ቤት ታይቶ ማለት ነው። ግን በጣም ነው የምወድልህ የምሬን ቪዲዮ ወድጀላለሁ። ከፓውላ ልጅ ምናምን አለ አይደል? ከባድ ሰው ነሽ። ማች ቢኖረኝ እኔ ሸለም ነበር ከዚህ። ሴፉ ይሄ ቪዲዮ ማት ቪው ከታየ ፒስ እንወድሃለን። ያው ለሌላ ነገር አይደለም። ምን እሱ ላይክ ሰብስክራይብ ኮመንት ሽ አረጋች ጋሪ የዛሬ ቪዲዮ ይህን ይመስል ነበር። ከተመቻችሁ ላይክ ሰብስክራይብ ማድረግ ቤተሰብ በመሆን ማት ቪዲዮ ሪያክሽን ቲክቶክ ቪዲዮ ጣቴ የምትረጅም ቲክቶክ ማግኘት ትችላላችሁ። በሚቀጥለው ቪዲዮ እስካገኛችሁ ቻው በላቸው። ቻው ቻው ቻው። በሚቀጥለው ቪዲዮ እንገናኛለን። ፒስ መልካም ቀን እንላችሁ።